سلام سلام تماريوش انديت ناتشو ناتنائل نين زاري ياسرا اندن ياك فل فيزيكس chapter 4 part 3 لاي review questions 4.2 نجي لا تشو مات اتشال لو باقال لال منغد لاسر داتشو موكرال لو عبرات تشو نيونو اشي يما جمعر يوت اياكي مني لال walking on horizontal slippery ice can be much more tiring than walking on ordinary pavement why لنال اياكي من دنو ميلو horizontal slippery ice ويم دقمو እንደዚህ አይነት ስሊፐሪ አይስ ማለት የሚያዳልጥ በረዶ ማለት ነው። በዚህ በሚያዳልጥ በረዶ ላይ መሄድ ወይም ደግሞ መራመድ ማስ ሞር ታይሪንግ አርካሚ ነው ከኦርዲናሪ ፔቭመንት። ኦርዲናሪ ፔቭመንት ማለት ጀስት መንገድ አስፋልት ላይ ብትሄዱ ማለት ነው። ከዚህኛው መንገድ ታይሪንግ ወይም ደግሞ አስቸጋሪና አዳጋች ነው። ለምንድን ነው ከፊዚክስ እይታ መልሱን የተባልነው? ምን ብለን ነበር ስንማር? ሁልጊዜም ስንራመድ ፎርስ አፕላይ ስናደርግ እሱን ፎርስ የሚተካልን ወይም ደግሞ ፍጹም ፎርስ ሊገዳደር የሚችል ፍሪክሽን ፎርስ ያስፈልጋል ብለን ነበር። ስለዚህ እንደዚህ ቢሆን እግራችን ይሄኛው እግራችን እንደዚህ ፎርስ አፕላይ ሲያደርግ እንዳያዳልጠው ፍሪክሽን ፎርስ ኦፖዚት ዳይሬክሽን ወደዚህ አክት ማድረግ አለበት ብለን ነበር። አሁን እዚህ ላይ ልክ ፍሪክሽን በሚፈጠርበት ጊዜ ወይም ደግሞ ለመራመድ ሰውየው እግሩን ለማንሳት በሚጥር ጊዜ እዚህ ጋር ያሉት የበረዶ ፓርቲክሎች ወደ ውሃነት ይቀየራሉ። ከዛ ይሄ ውሃና በረዶ የተቀላቀለበት ሰርፌስ ላይ ለመራመድ ስንጥር ስሙዝ ስለሆነ ምን ያደርጋል? ያዳልጠናል። ፍሪክሽን ፎርሱ ምን ስለሆነ? ስለቀነሰ ማለት ነው። ስለዚህ ስሊፐሪ አይስ ላይ ወይም ደግሞ የሚያዳልጥ በረዶ ላይ መሄድ አስቸጋሪ ሆኖ ለምንድን ነው? ሁልጊዜ ለመራመድ ስንሞክር ምን ስለሚያደርግን ነው? ስለሚያዳልጠን ነው። ስለዚህ ፍሪክሽኑ ለስ ስለሆነ ወይም ደግሞ ስሙዝ ሰርፌስ ስለሚሆን ውሃው በፍሪክሽን ምክንያት ተዛጋ የነበሩት የበረዶ ፓርቲክሎች ወደ ውሃ ስለሚቀየሩ ያ ስሊፐሪ አይስ ምን ይሆናል? ያዳልጣል ወይም ደግሞ ፍሪክሽኑ ዝቅ ያለ ይሆናል። ስለዛ ምን ይሆናል? ለመሄድ አስቸጋሪ ወይም ደግሞ አድካሚ ይሆናል። እሺ ሁለተኛው ጥያቄ ምን ይላል? you often hear people say that friction always opposes motion give at least one example where a static friction causes motion b kinetic friction causes motion ይላል። አሁን ምንድን ነው የተባለው? ሁልጊዜም ፍሪክሽን ኦልዌይስ ኦፖዚስ ሞሽን ሞሽንን ወይም ደግሞ እንቅስቃሴን ያግዳል ኦፖዝ ያደርጋል ሲባል እንሰማለን። ጊቭ አት ሊስት ዋን ኤግዛምፕል አንድ ኤግዛምፕል ስጡ ዌር ስታቲክ ፍሪክሽን ወይም ደግሞ በቆመ ነገር ላይ ያለ ፍሪክሽን ሞሽን ሲፈጥር፣ ሁለተኛ ደግሞ ካይኔቲክ ፍሪክሽን ወይም ደግሞ እየሄደ ባለ ነገር ላይ ያለ ፍሪክሽን ሞሽን ሲፈጥር የሚያስረዳ አንዳንድ ኤግዛምፕል ስጡን የተባል ነው። ከመጀመሪያው ስንጀምር ስታቲክ ፍሪክሽን causes motion motion የሚፈጥር static friction example ምንድነው? walking ሊሆን ይችላል። walking እንዴት ነው የሚሆነው? ልክ በምንራመድ ጊዜ እንደዚህ ስናረግ ወደዚህ force apply ስናረግ አንደኛው እግራችንን ለመዘርጋት ወደዛ የኋለኛው እግራችን force እንደዚህ apply ያደርጋል friction ወደዚህ apply ያደርጋል ወደዚህ ያደርጋል። አሁን ይሄ friction ባይኖር ኖሮ ያዳልጠንና መራመድ አንችልም ነበር። ስለዚህ እንድንራመድ ወይም ደግሞ motion እንዲኖረን static friction እናደረገ ኮዝ አደረገ ወይም ደግሞ አገዘ ማለት ነው። ስለዚህ ስንራመድ የሚኖረን ስታቲክ ፍሪክሽን ምን አደረገ? ሞሽን ኮዝ እንዲሆን ወይም ደግሞ እንቅስቃሴ እንዲፈጠር አስተዋጽኦ አደረገ። ስለዚህ ይሄ ምን ሊሆንን ይችላል? ኤግዛምፕል ሊሆንን ይችላል። ሁለተኛው ደግሞ ካይኔቲክ ፍሪክሽን። ካይኔቲክ ፍሪክሽን ማለት ባለፈው እንዳልነው በእንቅስቃሴ ላይ ያለ የፍሪክሽን ታይፕ ነው ብለን ነበር። አሁን በመንቀሳቀስ ላይ ፍሪክሽን እንቅስቃሴ እንዲኖር የሚያግዝበት ኤግዛምፕል የምናገኘው መኪና ላይ ነው። ድራይቪንግ በሚደረግ ጊዜ ወይም ደግሞ በሚነዳ ጊዜ መኪና በጎማውና በታይሩና በመንገዱ መካከል በአስፋልቱ መካከል ምን አለ? ፍሪክሽን አለ። ያ ፍሪክሽን ምንድነው የሚያግዘው? መኪናው ባላንስ ሆኖ እንዲሄድ ያግዛል። መቆም ባለበት ጊዜ ፍሪክሽን ቬሎሲቲውን ወይም ደግሞ ስፒዱን እየቀነሰ እንዲሄድ ያደርጋል። አሁን ይሄ ካይኔቲክ ፍሪክሽን ባይኖር ኖሮ ምንድነው የሚሆነው? እንደሄደ መላተም ይሆናል፣ መቆም አይኖርም። ስለዚህ እንዲንቀሳቀስ ምን አደረገ? ካይኔቲክ ፍሪክሽን ምክንያት ሆነ ወይም ደግሞ ኮዝ አለው ማለት ነው። ስለዚህ ለስታቲክ ፍሪክሽን ሞሽን ኮዝ የሚያደርገው ዎኪንግ አንድ ኤግዛምፕል ሰጠን፣ ለካይኔቲክ ፍሪክሽን ደግሞ ድራይቪንግ ላይ ያለ ካር አለን ወይም ደግሞ መኪና አለን። ሶስተኛው ጥያቄ ደግሞ ምን ይላል? ኢፍ ዩ ፑሽ ኦን ኤ ሄቪ ቦክስ ዛት ኢዝ አት ረስት ልክ የተቀመጠን ቦክስ ብትገፉ ነው የሚለን። ዩ መስት ኤግዘርት ሰም ፎርስ ቱ ስታርት ኢትስ ሞሽን ሞሽኑን ለማስጀመር የሆነ ፎርስ አፕላይ እናደርጋለን። ዋንስ ዘ ቦክስ ኢዝ ስላይዲንግ አሁን ቦክሱ
ገፋነውና መንቀሳቀስ ጀመረ። መንቀሳቀስ ከጀመረ በኋላ a smaller force maintain its motion. Why does a smaller force maintain its motion? አሁን motionን keep going ለማድረግ ወይም ደግሞ እንዲቀጥል ለማድረግ ምንድን ነው የሚያስፈልገው? ከዚህ slide ስናረግ ወይም ደግሞ ነገርየው እስኪንቀሳቀስ apply ካደረግነው force ያነሰ force ነው የሚፈልገው። ይሄ የሆነው ለምንድን ነው የሚለን? ይሄንን የምንረዳው ደግሞ applied force ከfriction force ጋር ያለውን ተዛምዶ ወይም ደግሞ ሪሌሽንስ እናውቀ ነው። ስለዚህ ግራፉን እንስራ እስኪ። እንደምታስተውሱት እንደዚህ የምትሆን ግራፍ ነበር የነበረችን። በዚህ በኩል ፍሪክሽን ፎርስ አለ፣ በዚህ በኩል ደግሞ አፕላይድ ፎርስ አለ። አሁን እዚህ ጋር ከዜሮ ዜሮ ነው የተነሳው አፕላይድ ፎርሱም ፍሪክሽን ፎርሱም። በሚቀጥል ጊዜ ግን እየቀጠለ ፍሪክሽን ፎርሱም አፕላይ ስናረግበት ፎርስ ጨምረን አፕላይ ስናረግ እየቀጠለ ይመጣና እዚች ፖይንት እቺ ፖይንት ምን ትባላለች ብለን ነበር? ኢምፔንዲንግ ሞሽን፣ ሞሽን የሚጀምርበት ወይም ደግሞ እንቅስቃሴ የሚጀምርበት ቦታ ነው ብለናል። ይሄ ቦታ ደግሞ ፎርስ ኦፍ ፍሪክሽን ኢዝ ኢኳልስ ቱ ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ ነው ብለን ነበር። ወይራስ ከዛ በኋላ እንቅስቃሴውን አስጠብቆ ለመሄድ ደግሞ እችኛዋ ነች የምታስፈልገን እዚች ፖይንት ላይ። እሱም ደግሞ ፎርስ ኦፍ ፍሪክሽኑ ኮኤፊሺየንት ኦፍ ካይኔቲክ ፍሪክሽን ታይምስ ኖርማል ፎርስ ነው ብለን ነበር። ስለዚህ ካያችሁ አሁን ነገርየውን ለማንቀሳቀስ የሚያስፈልገን ፎርስ እዚህ ጋር ነው። ከተንቀሳቀሰ በኋላ ደግሞ እሱን ሜንቴን አድርጎ እንዲቀጥል ያለው ፎርስ የቱ ጋር ነው? እዚህ ጋር ነው። ይሄኛው የበለጠ ነው። ሁልጊዜም ለማንቀሳቀስ የሚፈጅብን ፎርስ የበለጠ ነው። ከተንቀሳቀሰ በኋላ እሱን ሜንቴን ለማድረግ ደግሞ የሚጠበቅበት ፎርስ ምንድን ነው? ከዛኛው ያነሰ ነው። ስለዚህም ነው ሁልጊዜ ስታቲክ ፍሪክሽን ግሬተር ዛን ካይኔቲክ ፍሪክሽን የምንለው። ካይኔቲክ ፍሪክሽን ሁልጊዜም ለስ ነው። ከተንቀሳቀሰ በኋላ ለስ ፎርስ ነው የሚያስፈልገው ያንን ሜንቴን ለማድረግ። ይህንንም በፕራክቲካል ኤግዛምፕል ስትገፉት ያለና ልክ ሲንቀሳቀስ ያለው የመኪና ክብደት እጃችሁ ላይ አንድ አይነት አይሆንም። ያንን እንደ ኤግዛምፕል አይተን ነበር። ስለዚህ አሁን የሚለን ቦክሱ ስላይድ አላደረገም ነበር። ፎርሳችንን ጨመርን ትልቅዬ ፎርስ አፕላይ ስናደርግበት ምን ሆነ? ተንቀሳቀሰ በዚህ ፍሪክሽን ፎርስ። ከዛም በኋላ እሱን ሜንቴን ለማድረግ ግን ምንድን ነው የሚያስፈልገው? ስሞለር ፎርስ ነው የሚያስፈልገው፣ ይሄኛው ፎርስ። ለምንድን ነው? ፍሪክሽን ፎርሱ ከተንቀሳቀሰ በኋላ ስለሚቀንስ ወይም ደግሞ ኦፖዝ የሚያደርገው ፎርስ ስለሌለ ብዙ ማለት ነው። ስለዚህ መልሳችን የሚሆነው ስታቲክ ፍሪክሽን ስለሚበልጥ ነው የሚሆነው። አራተኛው ጥያቄ ደግሞ ኤ 25 ኪሎ ግራም ብሎክ ኢዝ ኢኒሻሊ አት ረስት ኦን ኤ ሆሪዞንታል ሰርፌስ ኤ ሆሪዞንታል ፎርስ ኦፍ 75 ኒውተን ኢዝ ሪኳየርድ ቱ ሴት ዘ ብሎክ ኢን ሞሽን። የመጀመሪያው ሴንቴንስ ምንድን ነው የሚለን? 25 ኪሎ ግራም ብሎክ እዚህ ጋር እንሳላት፣ 25 ነች እንበል፣ 25 አትረስት ነው። ምን ላይ ነው? ሆሪዞንታል ሰርፌስ፣ እንደዚህ አይነት ሰርፌስ ላይ ነው። ኤ ሆሪዞንታል ፎርስ ኦፍ 75 ኒውተን ኢዝ ሪኳየርድ። አሁን ወደዚህ ለመሳብ 75 ኒውተን ያስፈልጋል። ምን ለማድረግ? ቱ ሴት ዘ ብሎክ ኢን ሞሽን። እዚህ ጋር አረስት ነው ብሎን ነበር፣ መጀመሪያ ቁጭ ብሎ ነበር። 75 ኒውተን አፕላይ ቢደረግበት ምን ይሆናል? ይንቀሳቀሳል አለ። ጥሩ። አፍተር ኢት ኢዝ ኢን ሞሽን ኤ ሆሪዞንታል ፎርስ ኦፍ 60 ኒውተን ኢዝ ሪኳየርድ ቱ ኪፕ ዘ ብሎክ ሙቪንግ ዊዝ ኤ ኮንስታንት ስፒድ። አሁን ደግሞ 60 ኒውተን እንዲህ እንደተሳለው ማለት ነው። ይህንን 25 ኪሎ ግራም ከተንቀሳቀሰ በኋላ ስፒዱን ሜንቴን አድርጎ ወይም ደግሞ ፍጥነቱን ጠብቆ እንዲጓዝ ይረዳዋል አለ። find the coefficient of static friction and kinetic friction from this information ነው የሚለን። ስለዚህ ተጠየቅነው coefficient of kinetic friction እንዲሁም coefficient of static friction ነው። አሁን ቀደም ምን አለን? እንደዚህ ቢሆን ግራፋችን እንደዚህ ይሆናል። በዚህ በኩል force of friction፣ በዚህ በኩል ደግሞ applied force ይኖረናል። ለማንቀሳቀስ ትልቅ force ይፈጅበታል። እሱ force ደግሞ የሚገኘው እዚህ ጋር ነው። ይህ force ደግሞ ፎርስ ኦፍ ፍሪክሽኑ ምን ሲሆን ነው? ስታቲክ ፍሪክሽን ኮኤፊሺየንት ታይምስ ኖርማል ፎርስ ሲሆን ነው ብለን ነበር። ስለዚህ አሁን መጀመሪያ ለማንቀሳቀስ ስንት ፈጀበት አለን? 75 ኒውተን። እዚህ ጋር ደግሞ ምን አለን? ለማንቀሳቀስ ይሄን ያህል ፎርስ ይፈጅበታል አለን። ስለዚህ 75 ኒውተናችን ምንድን ነው? ይሄ ነው ማለት ነው። ስለዚህ ፎርስ ኢዝ ኢኳልስ ቱ ኮኤፊሺየንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ። ይሄ ፎርሳችን ስንት ነው? 75 ኒውተን which is coefficient of static friction times normal force። አሁን ደግሞ ኖርማል ፎርስ እንዴት ነው ሆሪዞንታል ሰርፌስ ላይ የሚሆነው? ከ75
ከሰርፌሱ ጋር 90 ዲግሪ የሚፈጥር ነው ሁልጊዜ እንደዚህ ሆናል ወደ ስር ደግሞ ምን አለን ኤም ጂ አለን ወደ ላይ ኤን summation of f of y ስንል እንዴት እናገኛለን n minus mg is equals to mass times acceleration ነገር ግን acceleration ይሄ ነገር አሁን በy axis አይንቀሳቀስም ስለዚህ ምን እናረጋለን acceleration 0 ይሆናል ያ acceleration 0 መሆን ደግሞ ፎርሱን በሙሉ 0 ያደርገዋል ስለዚህ n equals to mg እናገኛለን እቺን ወደዚህ ስንወስዳት ስለዚህ normal forceአችን ማን ነው mass times gravity ስለዚህ coefficient of static friction times mg ወይም ደግሞ weight we ሆናል ማለት ነው የቦክሱ 75 newton እሺ እቺን static friction ብቻዋን ለማስቀረጥ over mg እናድርግ ስለዚህ coefficient of static friction is equals to 75 newton over m ስንት ነው 25 ማሱ ማለት ነው ኪሎግራም times 9.8 ማለት ትችላላችሁ ግን 10 እንውሰድ 10 ሜትር ፐር ሰከንድ ስኩዌር እንውሰድ አሁን በመናካፈል ጊዜ ስንት እናገኛለን 0.3 እናገኛለን 0.3 ምንድነው ኮፊሽንት ኦፍ ስታቲክ ፍሪክሽን ነው ዩኒት አለው የለውም ስለዚህ 0.3 ብቻ ብለን እናስቀምጣለን እሺ ሁለተኛው ጥያቄያችንን ደግሞ እንመልስ አሁን ስታቲክ ፍሪክሽንን ሰራን ካይኔቲክ ፍሪክሽንን ነው የምንመልሰው ግራፉን ለማስተዋወስ እንደዚህ ነበር እንደዚህ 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 የትኛው ላይ ነው ካይኔቲክ ፍሪክሽን የሚሆነው ብለን ነበር ይሄንን ስፒዱን ሜንቴን ለማድረግ የሚጠቅመን ማን ነው ብለን ነበር ኮፊሽንት ኦፍ ካይኔቲክ ፍሪክሽን ታይምስ ኖርማል ፎርስ which is ምን ብለን ነበር ሜንቴን የሚያደርገው ወይም ደግሞ ስፒዱን የሚያስቀጥለው ምን ፎርስ ብለን ነበር ስለዚህ ስፒዱን የሚያስቀጥለው ፎርስ እዚህ ጋር ምን ተብለናል a horizontal force of 60 newton is required to keep the block moving with a constant speed ስለዚህ በስፒዱ እንዲቀጥልና እንዲሄድ የሚያስችለው ፎርስ 60 ኒውተን ነው ተብለናል ስለዚህ እቺ ፎርስ ስንት ነች 60 ኒውተን ስለዚህ 60 ኒውተን is equals to coefficient of kinetic friction ከዛም በኋላ normal force ደግሞ ምንድነው ከዚህኛው እንዳገኘ ነው mg ወይም ደግሞ weight ነው ስለዚህ 60 ኒውተን over ማሳችን ስንት ነው 25 ሲባዛ በ10 is equals to coefficient of kinetic friction ይሆናል ማለት ነው ስለዚህ 60 ሲካፈል 25 ሲባዛ በ10 ስናደርግ ስንት እናገኛለን 0.24 እናገኛለን ስለዚህ ስታቲክ ፍሪክሽናችን 0.3 ነች ካይኔቲክ ፍሪክሽናችን ደግሞ 0.24 ሆነ ስለዚህ ሁልጊዜ ምን ሆነ ስላይዲንግ ፍሪክሽን እንደሚበልጥ አወቅን በኮፊሽንቱ ምክንያት ማለት ነው አምስተኛው ጥያቄ ደግሞ ምንድን ነው የሚለን if a car is traveling westward with a constant speed of 20 meter per second what is the resultant force acting on it ነው የሚለን አሁን መኪናው በኮንስታንት ስፒድ ነው እየሄደ ያለው በኮንስታንት ስፒድ ወደ ዌስት ዋርድ ወይም ደግሞ ወደ ዌስት አቅጣጫ ነው እየሄደ ያለው እዚህ ጋር ምስሉ ላይ ያለውን መኪና ነው እንበል የሚንቀሳቀሰው በኮንስታንት ቬሎሲቲ ኦፍ 20 ሜትር ፐር ሰከንድ ነው አሁን የተጠየቅነው what is the resultant force acting on it ነው የተባልነው እስኪ ፍሪ ቦዲ ዲያግራም እንስራለት ወደዚህ ድራይቪንግ ፎርስ ወይም ደግሞ ድራይቭ የሚያደርግበት ፎርስ ወደዚህ አክት ያደርጋል ዲን በለው ወደዚህ ምን ያደርጋል ሞሽኑን ኦፖዝ የሚያደርግ ፎርስ ኦፍ ፍሪክሽን ያደርጋል ወደታችስ ኤምጂ ያደርጋል ወደ ላይስ ኖርማል ፎርስ ያደርጋል እኝን ለማየት ሞክረን ነበር ስለዚህ አሁን ሪዘልታንት ፎርስ ማለት ሰሜሽን ኦፍ ኤፍ ነው ስለዚህ ሰሜሽኑ ደግሞ እንዴት ነው የሚሆነው የሚንቀሳቀሰው በዚህ በኩል አይደለ summation of f of x ብለን ብንጀምር force of friction minus driving force is equals to mass times acceleration ወይም ደግሞ f resultant ነው የሚሆነው አሁን mass times accelerationን ለብቻዋን ወሰዳት mass times acceleration ላይ acceleration ምንድን ነው acceleration ማለት change in rate of velocity ነው ብለናል አሁን ግን acceleration equal to v minus u over time ብለን ነበር አይደለ ነገር ግን velocityው ኮንስታንት ነው ተባልን ቬሎሲቲ ኮንስታንት በሚሆን ጊዜ የጀመረበትም የጨረሰበትም እኩል ነው የሚሆነው በዚህ ጊዜ ደግሞ አክሰለሬሽኑ ምን ይሆናል ዜሮ ነው የሚሆነው ስለዚህ ይሄ ዜሮ ሲሆን በማሱ ሲባዛ ምን ያደርጋል ዜሮ ያደርጋል ኤፍ ሪዘልታንቱም ዜሮ ይሆናል ስለዚህ ኤፍ ሪዘልታንታችን ምን ሆነ ዜሮ ሆነ ለምንድን ነው ዜሮ የሆነው በኮንስታንት ስፒድ ስለሄደ ማለት ነው ስድስተኛው ጥያቄ ደግሞ what will happen to the tension in the string of figure 4.30 if the cables of the elevator suddenly break and falls freely ነው የሚለን
አሁን ምንድነው የተሰጠን? እዚህ ጋር ኢሊቬተር አለ ወይም ደግሞ ሊፍት ነው እንበል። ሊፍቱ ከላይ በቴንሽን ወይም ደግሞ በገመድ ይያዛል። እቺ ቴንሽን ማለት ነው፣ እቺ ገመድ ወደ ላይ አለች። ከዛም በኋላ እዚህ ጋር ሰዎች ገብተዋል፣ ማስ ይኖረዋል። ወደ ስር ኤምጂ አክት ያደርግበታል፣ ወደ ላይ እየሄደ ነው። ነገር ግን ሰደንሊ ብሬክ አደረገ ገመዱን በል ኬብሉ። ብሬክ በሚያደርግ ጊዜ ዘ ኤሊቬተር ፎልስ ፍሪሊ ወይም ደግሞ መውረድ ጀመረ ወደ ስር ፍሪሊ ማለት ነው በግራቪቲ። ምንድን ነው ሀፕን የሚያደርገው ተናገሩ ነው የሚለን። ስለዚህ ሀፕን የሚያደርጉት ነገሮች ምንድን ናቸው? ይሄ እዚህ ጋር ሲቆረጥ ልክ ቴንሽኑ ወደ ላይ የነበረው ሪሊስ ሲደረግ ወይም ደግሞ ልክ ሲቆረጥ ወደ ስር ነው አይደል የሚወርደው። ወደ ስር የሚወርደው እንዴት ነው? ወደ ስር ኤምጂ ነበረው፣ ወደ ላይ ቴንሽን ነበረው። እቺ ቴንሽን አሁን የወጠረችበት ፎርስ ምን ሆነ? ተበጠሰ፣ ዜሮ ሆነ። ስለዚህ ምንም አይኖረውም። ከዛም በኋላ ወደ ላይ የነበረ አክሰለሬሽኑ ወዴት ይሆናል? ወደ ስር። ምክንያቱ ለምንድን ነው? ወደ ስር ግራቪቲ አክት ስለሚያደርግበት ማለት ነው። ወደ ስር ነው የሚወረወረው። አክት የሚያደርግበት ደግሞ ምንድን ነው? ግራቪቲ ነው። ስለዚህ ማለት የምንችለው ወደ ስር ፍሪፎል ያደርጋል። ፍሪፎል የሚያደርግበት ምክንያት ደግሞ ዲዩቱ አክሰለሬሽን ኦፍ ግራቪቲ ነው እንላለን። ስለዚህ ነገር ግን እዚህ ጋር አሁን ያለው ነገር አሁን ከላይ ስንወርድ ምንድን ነው የሚሆነው? ዌይት እንዳለን አይሰማንም አይደለ? ማለትም ስንወርድ በቃ ቅል ብሎ ነው የሚሰማን። አንድ ነገር ስንዘል ምን ይሆናል ማለት ነው? ይሄ ዌይቱ እዚህ ጋር ያለው ማስ ምን ይሆናል? ዌይትለስ እንደሆነ ይሰማዋል፣ ለማሱ ማለት ነው። ውስጥ ካለንም እኛ ዌይትለስ እንደሆነን ይሰማናል። እዚህ ጋር ደግሞ ሰባተኛው ጥያቄ ኤ ፐርሰን ዌይስ ኤ ፊሽ ኦፍ ማስ ኤም ኦን ስፕሪንግ ስኬል አታችድ ቱ ዘ ሴሊንግ ኦፍ አን ኤሊቬተር ይለናል። ምንድን ማለት ነው? አንድ ሰውዬ አሳ እየመዘነ ነው። አሳ የሚመዝነው ይሄ ማሱ ኤም የተባለ አሳን የመዘነው በምንድን ነው? በስፕሪንግ ስኬል ነው። ስፕሪንግ ስኬል ማለት የስፕሪንግ አይነት ሚዛን፣ ልክ እዚች ጋ አይነት ያለችው ሚዛን በምስሉ እንደሚታየው ማለት ነው። እዚች ጋ ያለችው አይነት ሚዛን ነች ስፕሪንግ ስኬል የምትባለው። ይሄ ስዕል መጽሐፋችሁ ላይ የለም፣ ኢላቦሬት ለማድረግ ያስገባሁት ነው። አታችድ ቱ ዘ ሴሊንግ ኦፍ አን ኤሊቬተር፣ ይሄ ኤሊቬተር ነው ወይም ደግሞ ሊፍት ነው። ከሊፍቱ ጋር ተያይዛለች፣ እዚህ ጋር አታች ትሆናለች። ዋት ካን ዩ ሰይ አባውት ዘ ሞሽን ኦፍ ዘ ኤሊቬተር ኢፍ ዘ ሪዲንግ ኦፍ ዘ ስኬል ኢዝ ኤ ኢኳል ቱ ኤምጂ፣ ቢ ግሬተር ዛን ኤምጂ፣ ሲ ለስ ዛን ኤምጂ ነው የሚለው። ምን ማለት ነው? አሁን እዚህ ጋር አሳው አለ። አሳው ወደ ስር አክት ያደርጋል። ያ ኤምጂ ነው፣ ማሳ አለው አሳ። ከዛም በኋላ በግራቪቲ ሲባዛ ወይቱን ይሰጠናል። እዚህ ጋር ደግሞ ወደ ላይ የሚጎትተው ምን አለ? ቴንሽን አለ፣ ወይም ደግሞ የተንጠለጠለበት ምን አለ? ገመድ አለ። አሁን ስኬሉ ወይም ደግሞ እቺ ሚዛኗ የምታነብልን ምኑን ነው? ይህንን ቴንሽን ነው። ከቴንሽኑ ጋር ኢኳል የሆነ ሪዲንግ ነው፣ ምክንያቱም ገመዱ ላይ ስለተጣበቀች። ስለዚህ ለዚህ ኢኩዌሽን ስንሰራ ቲ ማይነስ ኤምጂ ኢዝ ኢኳልስ ቱ ኤፍኔት ነው አይደል የምንለው። ኤፍኔት ደግሞ ምንድን ነው? ማስ ታይምስ አክሰለሬሽን። ይሄ ምን ሲሆን ነው? አፕዋርድ ሲሆን ነው። ሁልጊዜም ሊፍት ምንድን ነው? አንዴ ወደ ላይ ይወጣል፣ አንዴ ደግሞ ምን ይሆናል? ወደ ታች ይወርዳል። ወደ ላይ በሚወጣ ጊዜ ካለን ወደ ላይ አክሰለሬሽኑ ወደ ላይ ይሆናል። አክሰለሬሽኑ ወደ ላይ ከሆነ ደግሞ ቴንሽኑ ከላይ ስለሆነ ፖዘቲቭ ይሆናል። ቴንሽን ማይነስ ኤምጂ ሲኳልስ ቱ ማስ ታይምስ አክሰለሬሽን ብለን መጻፍ እንችላለን። አሁን ምንድን ነው የሚለን? የመጀመሪያው ላይ ኢኳል ቱ ኤምጂ፣ እቺ ቴንሽናችን ስንት ነው ተባለን? ከኤምጂ ጋር ኢኳል ነው ተባለን። አሁን ቴንሽኑና ማስ ታይምስ ግራቪቱ ወይም ደግሞ ወይቱ እኩል ከሆነ ምንድን ነው የሚሆነው? ቴንሽን ኢዝ ኢኳልስ ቱ ኤምጂ ከሆነ ቴንሽን ማይነስ ኤምጂ ምን ይሆናል? ዜሮ ነው የሚሆነው አይደለ? ምክንያቱም ሁለቱ እኩል ስለሆኑ ቲ ማለት ኤምጂ ነው፣ ኤምጂ ማይነስ ኤምጂ ደግሞ ዜሮ ነው የሚሰጠን። ስለዚህ ኤፍ ኔት ወይም ደግሞ ማስ ታይምስ አክሰለሬሽን ምን ሆነ? ዜሮ ሆነ። ማሱ ሁልጊዜ ዜሮ አይሆንም። ስለዚህ ምኑ ነው ዜሮ? አክሰለሬሽኑ ነው ዜሮ የሚሆነው። አክሰለሬሽን ዜሮ የሚሆነው ደግሞ እንዴት ነው? አንደኛ ረስት ላይ ሲሆን ወይም ደግሞ እንቅስቃሴ ሳይኖረው ሲቀር፣ ሁለተኛስ ኮንስታንት ምን ሲኖረው? ቬሎሲቲ ሲኖረው። ስለዚህ ይሄ ቴንሽን ከኤምጂ ወይም ደግሞ ከዌይቱ ጋር ኢኳል የሚያነባው ምን ሲሆን ነው? አክሰለሬሽኑ ዜሮ ሲሆን ነው። አክሰለሬሽኑ ዜሮ የሚሆነው ደግሞ አይዘር ቬሎሲቲ ኮንስታንት ሲሆን ነው ወይም ደግሞ ሞሽን ሳይኖረው ሲቀር ነው። ሁለተኛው ደግሞ ግሬተር ዛን ኤምጂ ይላል። አሁን ቴንሽን ኢዝ ግሬተር ዛን ኤምጂ ነው ያለን፣ ምክንያቱም ቴንሽንን ነው የሚያነበው ብለናል እስኬሉ። ስለዚህ ቲ ማይነስ ኤምጂ ኢኳልስ ቱ ማስ ታይምስ አክሰለሬሽን ከሆነ አሁን ቲ በልጧል ነው የሚለን። ቲ የሚበልጥ ከሆነ ደግሞ ቲ ማይነስ ኤምጂ ምንድን ነው የሚሆነው? ፖዘቲቭ ቫሊዩ ነው የሚሆነው፣ ምክንያቱም ቲ ስለምትበልጥ። ኢኳልስ ቱ ማስ ታይምስ አክሰለሬሽን፣ ይህ ማለት አክሰለሬሽናችን ምንድን ነው? ፖዘቲቭ ነው። አክሰለሬሽናችን ደግሞ ፖዘቲቭ የሚሆነው ምን ሲሆን ነው? አክሰለሬት ሲያደርግ ነው። ስለዚህ
ولي جزي greater than mg سيانا بسكيلاتشن مني هنا accelerationاتشن positive يهنا إيهي جن من سيهون نو نغاريجي وريت سيهنو وريلاي سيهنو what about وده تاك سيوردس وده تاك سيورد دمو mg minus tension is equals to mass times acceleration نو من رو لمن وده سر نو وده سر من اللن mg وريلاي tension accelerationاتشن وده سر كهون ويم داقمو ليفت وده تاك يورد كهون وده سر يالو mg positive نو ميونو سلازي mg minus tension is equals to mass times acceleration نو مالت من چلو سلازي أهون T is greater than mg على نالا T is greater than mg كهونة mg minus T هي كزي ميانس كهونة من درمي هونو negative نو مي هونو negative is equals to mass times acceleration كهونة ماسو ما چهم negative سلم ما هون acceleration اتشن من درنو negative نو سلازي وده تاچ بمن نورد جيزي كهونة داقمو decelerate يميا درق كهونة من اتشن lift اتشن decelerate ميا رق كهونة acceleration من هونال negative يهونال سلازي greater than mg مي هونو هي scale ميا نبلي من سي هونو decelerate سيارة جنو وده تاچ سي ورد مالتي نو سلازي بازي ما نتخلو من سارو سين داقمو نانتستي سرونا غريالات چون اگر كالة تأيقون جن ده مساساين ومي سارو وده لايك هونة t minus mg equals to ma بلاچو t minus mg مني هونال t ك mg وين دمو ك way to science بلاچو calculate مادرق نو سن مموكرا لباچو سمنتان يوت جاك ادق مومن دينا ميلان a block is placed on a smooth inclined plane as shown in figure 4.31 لنال ازيغا and مثل ستونال What force parallel to the surface of the inclined plane is required to move the block up the plane at A. constant speed B. constant acceleration of 0.5 meter per second square no milan አሁን ጥያቄ ለማለት የፈለገው ይሄንን ስዕሉን ነው ሊያብራራልን የፈለገው inclined ሆኗል አላለን ግን የሰጠን information smooth ነው ብሎናል smooth ማለት ምን ማለት ነው friction neglect የሚሆንበት ስለዚህ force of friction ምን እናደርግም consider እናደርግም ማለት ነው smooth surface ላይ ስለሆነ የተጠየቅነው ደግሞ what force parallel to the surface of the inclined plane ይሄ f ማለት ነው የተሰጠን f እቺ f ነው የተጠየቅነው what force parallel to the surface of the inclined plane is required to move the block up the plane at constant speed መጀመሪያ በconstant speed እንዲወስደው ይሄ force ምን ያህል መሆን አለበት ነው የሚለን መጀመሪያ ምንድን ነው የምናደርገው ሁሌ እንደዚህ አይነት inclined plane ሲሰጠን ወደ x እና y ወይም ደግሞ parallel አክሲሶች እንመልሳቸዋለን ብለናል ስለዚህ እዚህ ጋር ያልተሰጠን ምን አለ እኛ እንድናገኝ የተፈለገው ወደ ስር ምን አለ mg ወደዚህስ ቺንቴ ተተጠቅመን ምንፈልጋት ምን አለችን mg cos theta አለን sin theta እና cos theta በማድረግ ማለት ነው ወደዚህስ ሁሉ ጊዜ ከሰርፌሱ ጋር 90 ዲግሪ የሚፈጥርልን ምን አለን ኖርማል ፎርስ አለን ወደዚህስ mg sin theta አለን በዚህ በtheta የምትገኝ የማን ዋጋ የweightው ዋጋ በምን በዚህ axis ማለት ነው ስለዚህ ይሄንን parallel በወስደው ወዴት ይሆናል ወደዚህ ይሆናል mg sin theta ይሆናል አሁን friction ቢኖር እንዴት ነበር የሚሆነው ይሄ ወደ ላይ የአክት ያደረገ ነው ወደዚህ ምን ያደርግ ነበር አክት ያደርግ ነበር ነገር ግን ምን እንተባልን ነገር ግን ምን ተባልን የለም ተባልን ስለዚህ አንጽፈውም እሱን አሁን ፎርሱን ነው አስሎ የተባልነው በዚህ አክሲስ እስኪ እንደምር በዚህ አክሲስ እንደምር ወደ ላይ ምን አለ ኖርማል ፎርስ አለ ኖርማል ፎርስ ማይነስ ወደ ስርስ mg cos theta በዛው አክሲስ ማለት ነው equals to mass times acceleration ነገር ግን በዚህ አክሲስ በn እና mg cos theta ባሉበት አክሲስ ወይም ደግሞ y ብንለው በy አክሲስ ምን የለም movement የለም movement ያለው እንዴት ነው በዚህ incline በሆነበት surface ነው ስለዚህ ምን እንለዋለን acceleration zero ነው እንላለን ስለዚህ n is equals to ችን ወደዚህ ወስዳት mg cos theta ይሆናል ችን እንይዛለን ከዛ ደግሞ በዚህኛው parallel በሆነው surface ደግሞ ያለውን ፎርሶች እንደምር ወደ ላይ ምን አለ ፎርስ ማይነስ ወደ ስርስ mg sin theta is equals to hat mass times acceleration ይሆናል ስለዚህ ፎርሶቻችንን ምን አደረግን አወቅን ማለት ነው ስለዚህ የመጀመሪያ ምን ይላል በconstant speed በሚሄድ ጊዜ ነው የሚለን ስለዚህ አሁን እቺ f በconstant speed ሲሄድ ምንድነው የምትሆነው ነው የምንባለው ስለዚህ f is equals to ma plus
mg sin theta ይሆናል አይደል? እቺ ወደዚህ ማለቴ ነው። እንደዚህ ሆናል። ነገር ግን አሁን በኮንስታንት ስፒድ ነው የሚሄደው ተባለን። በኮንስታንት ስፒድ ጊዜ ደግሞ ምንድነው? አክሰለሬሽኑ ጊዜ ምንድነው? 0 ነው። ስለዚህ f is equal to mg sin theta ነው የሚሆነው ማለት ነው። ቢላይ ደግሞ እንምጣ። ቢላይ ምንድነው የሚለን? a constant acceleration of 0.5 meter per second square ይለናል። አሁን acceleration ከዜሮ የተለየ ነው። ስለዚህ ምን እናደርጋለን? f is equal to mass times acceleration plus mg sin theta እንላለን። m ጋራ ብናወጣ m into g sin theta plus acceleration ይሆናል አይደለ? ያካፈልንበት መንገድ ትክክል እንደሆነ ለማወቅ m times g sin theta mg sin theta m times a m times a እዚህ ጋር m a ሰጥቶናል። ስለዚህ ያካፈልንበት መንገድ ትክክል ነው ማለት ነው። ስለዚህ እዚች ጋር ስንል የሰጠን 0.5 ይሄንን ተክተን f is equal to m into g sin theta plus 0.5 ብለን መመለስ እንችላለን። በዚህኛው በኩል መመለስ እንችላለን። ዘጠነኛው ጥያቄ ደግሞ የሚለን repeat question 8 if the coefficient of kinetic friction between the block and the inclined surface is 0.25 ነው የሚለኝ። ቀደምም ብለን ነበር እንዲህ እናደርግ ነበር force of friction ቢኖረን ግን ስለሌለ oppose የሚያደርገው force ስለሌለ ወይም ደግሞ smooth ስለተባለን አልፈነዋል ወይም ደግሞ ignore አድርገነዋል ብለን ነበር። አሁን ግን kinetic frictionን አስገቡና ስሩ ነው የሚለን። ስለዚህ እንደቀደሙ ወደዚህ ኖርማል ፎርስ ይኖረናል ወደዚህ እንትሮናለች mg cos theta ትሮናለች ወደዚህ እናለችን mg ያለን ቀደም እየሰራ ነው ማለት ነው። ወደዚህስ mg sin theta ይኖረናል። እንደዚህ ቴታዎችን ማወቅ ካልቻላችሁ ባለፈው እንዴት እንደሚወጣ ስለተማረን እዛ ላይ ሄዳችሁ ብታዩት መልካም ነው። summation of f ይሄ n ባለበት አክሲስ ማለት ነው። እሱ ምን ይሆናል? n ወደ ላይ ነው n minus ወደ ስርስ mg cos theta is equal to mass times acceleration ብለን ነበር። n is equal to mg cos theta ብለን ነበር። ለምንድን ነው እንደዚህ ያለው? በላይ በኩል ምን ስለሌለ በዚህ አክሲስ ሞሽን ስለሌለ ወይም ደግሞ አክሰለሬሽኑ 0 ስለሚሆን ብለን ነበር። አሁን ደግሞ በዚህ ሙቭመንት በሚኖርበት ወይም ደግሞ f ባለበት አክሲስ ደግሞ እንደምር summation of f ምን ይሆናል? ወደ ላይ ምን አለ? ፎርስ አለ። ወደ ስርስ minus mg sin theta አለ። እስካሁን የመጣንበት ስምንተኛው ጥያቄ ላይ የሰራነውን አይነት አመጣጥ ነው። እቺ force of friction ስትመጣ ነው አሁን ነገሮች የሚቀየሩት። ወደ ስር ምን ይሆናል? minus force of friction minus የተደረገው ለምንድን ነው? ፎርሱ ወደ ላይ አክሰለሬሽን ወደ ላይ ሲሆን ወደ ስር ግን ምን ያድርጓል? force of friction አፕላይ አድርጓል። ስለዚህ m times a እንላለን። አሁን f ነው ፈልጉ የተባልነው f is equal to እኝን ሁለቱንም ወደዚህ ሶስታቸው ወደ ቀኝ mg sin theta plus force of friction plus ምን ይሆናል? mass times acceleration ይሆናል። አሁን kinetic friction ሰጥቶናል አይደል? እሱን ነው የምንተካው። ነገር ግን kinetic friction ምንድነው? force of frictionው kinetic የሚሆነው ምንድነው? coefficient of kinetic friction times normal force ነው የሚሆነው። normal forceአችንን ደግሞ በቅድሙ axis ደምረን mg cos theta አግኝተናል። ስለዚህ coefficient of kinetic friction times mg cos theta ይሆናል። ስለዚህ እቺን እዚህ ጋር ተካት mg sin theta plus coefficient of kinetic friction times mg cos theta plus what mass times acceleration ይሆናል ማለት ነው። ስለዚህ እቺን ምን መተካት ነው? 0.25 መተካት ነው። ሌላው እዚህ ጋር mg ያለን እዚህ ጋር mg ያለን የጋራ ብናወጣቸው mg into sin theta plus coefficient of kinetic friction times cos theta plus mass times acceleration መሆን ይችላል ማለት ነው። ስለዚህ በዚህ መንገድ ሰርተን አሁን ቀደም ስምንተኛው ጥያቄ ላይ ምንድን ነበር የተጠየቅነው? a ላይ constant speed b ላይስ speed ቢኖረውና አክሰለሬት ያደረገበት መጠን አክሰለሬሽኑ 0.5 ቢሆን ነበር አይደል የተባለው። ስለዚህ አሁን እዚሁ ጋር ነው የምንሰራው። ኮንስታንት ስፒድ ሲሆን አክሰለሬሽኑ ምን ይሆናል? 0 ይሆናል አይደል? ስለዚህ እቺ ምን ትሆናለች? 0 ትሆናለች። መልሳችን የትኛው ይሆናል? እቺ ፓርት ብቻ ትሆናለች። ወይራስ አክሰለሬሽን ሲኖረን ደግሞ ማስ ታይምስ አክሰለሬሽን 0 አይሆንም። ስለዚህ f is equal to mg into sin theta plus coefficient of kinetic friction times cos theta
plus mass times acceleration. Acceleration is less than 0.5 meter cut in chilla, malsachinity on a he on a celezi, bazi hunger, no misera. Astrang out yakim in the middle. A ball of mass m1 and a block of mass m2 are attached by a lightweight cord that passes over frictionless pulley of negligible mass, as in figure 4.32. Ziga 4.32 lay and mass zigale. ሁለተኛው ማስ ደግሞ ዚጋ አለች በዚህ መልኩ ተሰጥቷል ይሄ ፑሊ ፍሪክሽንለስ ነው ተብሏል ዝም ብሎ የሚሽከረከር ፑሊ ነው ማለት ነው ዘ ብሎክ ላይስ ኦን ኤ ፍሪክሽንለስ ኢንክላይን ኦፍ አንግል ቲታ ይሄ ሰርፌስ ምን ይለም ተባለን ፍሪክሽንለስ ነው ወይም ደግሞ ፍሪክሽንን ኮንሲደር አታደርጉም ተባለን ፋይንድ ዘ ማግኒቲዩድ ኦፍ ዘ አክሰለሬሽን ኦፍ ዘ ቱ ኦብጀክትስ ኢን ተርምስ ኦፍ ኤም 1 ኤም 2 ጂ ኤንድ ቲታ ነው የሚለን አሁን አክሰለሬሽናችንን ኢን ተርምስ ኦፍ ኤም 1 ኤም 2 ጂ ኤንድ ቴታ ነው እንጂ ከነዚህ ውጪ ያለ ነገር በሙሉ አያስፈልገንም ነው የተባለው ስለዚህ እስኪን ጀምር መጀመሪያ ለዚችኛው ለማስዋን ፍሪ ቦዲ ዲያግራም ለስራ እዚህ ጋር ማስዋን አለኝ ሁሉ ጊዜም ሲንጠለጠል ወደ ስር ምን አለው ኤም 1 ጂ አለው ወደ ላይስ ቴንሽን አለው እዚህ ጋር ቴንሽን ፎርስ በገመድ አፕላይ ስለተደረገ ማለት ነው ሁለተኛውስ ላይ ሁለተኛው ኤም 2 ላይ ደግሞ ወደ ስር ምን አለ ወደዚህ mg ካለው ወደዚህ ኖርማል ፎርስ ይኖረዋል ሁልጊዜም ለሰርፌሱ 90 ዲግሪ የሚፈጥር ከዚህ ፓራላል ምን ይኖራል አለን mg cos theta ይኖረዋል ወደዚህስ mg sin theta ትኖራለች ስለዚህ እቺን ፓራላሊ ወደዚህ ወስዳት mg sin theta ትሆናለች ከዚህ ምን አለበት የተንጠለጠለበት ይሄ ቴንሽኑ አለ ወይም ደግሞ ገመዱ አለ ስለዚህ እኝናቸው አክትም ያደርጉበት ፎርሶች ለመጀመሪያው እስቲ ፎርስ ኢኩዌዥን ልስራለት ወደ ላይ ነው አይደል የሚወጣው ምክንያቱም እቺ ወደዚህ አክሰለሬት የምታደርግ ከሆነ እቺ ብሎክ ወደዚህ በሚመጣበት ጊዜ ይሄ ገመድ ወዴት ይሳባል ወደ ላይ ይሳባል ስለዚህ አክሰለሬሽን ወዴት ነው ወደ ላይ ነው የሚሆነው ስለዚህ አክሰለሬሽን ወደ ላይ አክሰለሬሽን ወደ ላይ ሲሆን የላይኛውን ፓርት ምን እንደዋልን አለን ፖዚቲቭ ስለዚህ ቴንሽን ወደ ስርስ ማይነስ mg m1g is equal to mass 1 times acceleration እንለዋለን አለን ለሁለተኛው ደግሞ እናውጣ ለሁለተኛው ሞሽን ያለው ቤት በኩል ነው በዚህ በኩል ነው በዚህና በዚህ በኩል ምንም አይዘልምም ወደ ስር ማያጎረጉድም ስለዚህ ወደዚህና ወደዚህ ምን አይልም ሞሽን የለውም ሞሽን የሚኖረው ወዴት ነው ወደዚህ ነው ስለዚህ ይሄንን ፕሌን ብቻ ነው የምንደምረው ስለዚህ ወደ ስር ምን አለው mg sin theta ወዴት ነው አክሰለሬሽናችን ወደዚህ ስለዚህ ወደዚህ በኩል ያለውን አክሰለሬሽኑ ያለበትን ዳይሬክሽን ፖዚቲቭ እናረጋለን ስለዚህ m2g sin theta minus ወደ ላይ ደግሞ ምን አለን ቴንሽን አለን ስለዚህ m2 times acceleration ይሆናል ማለት ነው ኔት ፎርሱ ይሄ ያስፈልገንም አሁን እሺ አሁን አክሰለሬሽኑን በm1 በm2 በg እና በቴታ ነው ፈልጉ የተባልነው ቴንሽን አልገባበትም ስለዚህ ቴንሽንን የምናጠፋበት መንገድ መፈለግ አለብን እዚህ ጋር ይሄንን ኢኩዌዥን ለዚህ ኢኩዌዥን በደምረው እዚህ ጋር ቲ አለ እዚህ ጋር ደግሞ ማይነስ ቲ አለ ይጣፋልኛል አይደለም ስለዚህ እንደደምራቸው ፕላስ ባረክ እዚህ ጋር ፖዚቲቭ ቲ አለ እዚህ ጋር ኔጌቲቭ ቲ አለ ምን ይሆናል ይጠፋል እዚህ ጋር ኤም 2 ጂ ሳይን ቴታ አለ ኤም 2 ጂ ሳይን ቴታ አለ ማይነስ ይሄኛው ማይነስ ኤም 1 ጂ ኢዝ ኢኳልስ ቱ ማስ 1 ኤ ፕላስ ይሄኛውስ ማስ 2 ኤ ይሆናል ስለዚህ እዚህ ጋር አክሰለሬሽን የጋራ ይኖረኛል አክሰለሬሽን ኢንቱ ማስ 1 ፕላስ ማስ 2 ይሄኛውስ ኤም 2 ጂ ሳይን ቴታ ማይነስ ኤም 1 ጂ ይኖረኛል አሁን አክሰለሬሽኑን ብቻውን ለማስቀረት ምክንያቱም ፋይንድ ዘ ማግኒቲዩድ ኦፍ አክሰለሬሽን የተባለ ነው ስለዚህ ኦቨር ኤም 1 ፕላስ ኤም 2 ኦቨር ኤም 1 ፕላስ ኤም 2 ባደርግ ኤም 1 ፕላስ ኤም 2 በኤም 1 ፕላስ ኤም 2 ትጠፋልኛለች አክሰለሬሽን ኤም 2 ጂ ሳይን ቴታ ማይነስ ኤም 1 ጂ ኦቨር ማስ 1 ፕላስ ማስ 2 ይሆናል አሁን አክሰለሬሽኑ በምኑ ግለጽ ነው የተባልኩት ማስ 1 እቹትና ማስ 2 እቹትና ሲጋም ማስ 2 እና ማስ 1 አለ ጂ አለን ሳይን ቴታ አለን ስለዚህ ምንም አላስፈላጊ ሆኖ የቀላቀል ነው የለም አክሰለሬሽኑን በእነዚህ በኤም 1 በኤም 2 በጂ እና በቴታ መግለጽ ቻልን ማለት ነው 11ኛው ጥያቄ ደግሞ የሚለን
The driver of a speeding empty car slams on the brakes and skids to a stop through a distance D. ይሄ መኪና እየሄደ ነበር በቬሎሲቲ እየሄደ ነበር ከዛም በኋላ ብሬክ አፕ ያደረገና ቆመ በዚህ ዲስታንስ ውስጥ ስኪድ ያደረገና ወይ ደሞ እየቀዘቀዘ ሄዶ እዚህ ጋር ቆመ እዚህ ጋር ኢኒሻል ቬሎሲቲ ነበረው ፋይናል ቬሎሲቲው 0 ሆነ ነው የሚለው A if the truck carried a load that doubled its mass what would be the truck's skidding distance B demo if the initial speed of the truck were half what would be the truck's skidding distance ነው የሚለን አሁን ሲቹዌሽኖች ነው የሚሰጠን ትራኩ ደብል ማስ ቢኖረው ማስ ዋኑን ምን ቢያደርግ ደብል ማስ ቢሆን ምን ይፈጠራል ኢኒሻል ቬሎሲቲው ደብል ቢሆን ምን ይፈጠራል ነው የሚለን ደብል ማለት ሁለት ሲባዛ በመጀመሪያው ማለት ነው ለዛ ነው 2 times m1 2 times u1 ያደረኩት u ማለት ኢኒሻል ስፒድ እንደሆነ አስተውሰን ማለት ነው አሁን ምንድነው እናደርገው መጀመሪያ ካሉት ፎርሶች ነው የምንጀምረው እዚ ነገር ላይ አንድ መኪና ላይ ብሬክ አፕ ላይ በመናደርግ ጊዜ በመሬቱና በጎማ መካከለ የሚኖረው ፎርስ ምንድነው ፍሪክሽን ፎርስ ብቻ ነው ስለዚህ ወደዚህ ነበር የሚሄደው ፍሪክሽን ፎርስ ብቻ ነው አፕ ላይ የሚያደርገው ፎርስ ድራይቪንግ ፎርስ አይኖረንም ምክንያቱም ምን ሆነ ብሬክ አፕ ላይ ተደርጓል ለመንቀሳቀስ ምንም ኃይል ያወጣ አይደለም ስለዚህ ወደ ስር ፎርስ ኦፍ ፍሪክሽን ይኖረናል ፎርስ ኦፍ ፍሪክሽን ብቻ ነው አክት የሚያደርግበት ስለዚህ ፎርስ ኦፍ ፍሪክሽን ኢዝ ኢኳልስ ቱ ምን ይሆናል ኤፍ ኔት ይሆናል ኤፍ ኔት ደግሞ ምንድነው ማስ ታይምስ አክሰለሬሽን ነው የሚሆነው አይደለ ፎርስ ኦፍ ፍሪክሽን እንዲህ ሆሪዞንታሊ በሚሄድበት ጊዜ ወደ ላይ ምን አለው ኖርማል ፎርስ ወደ ስርስ ኤም ጂ ሁሌ የሚኖረው ማለት ነው ስለዚህ ኤን ማይነስ ኤም ጂ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን ይሆናል በዚህ በዋይ አክሲስ ካየ ነው ማለት ነው ነገር ግን በዋይ አክሲስ ወደ ላይ የማይዘልም ወደ ስር የማይገባም ምን ማለት ነው በዋይ አክሲስ ምንም አይነት እንቅስቃሴ የለውም ስለዚህ አክሰለሬሽናችን 0 ትሆናለች ይሄ ነገር 0 ይሆናል ኤን ኢዝ ኢኳልስ ቱ ምን ይሆናል ኤም ጂ ይሆናል ኖርማል ፎርሳችን አሁን ኤ ፎርስ ኦፍ ፍሪክሽን ምንድነው ፎርስ ኦፍ ፍሪክሽን ኢዝ ኮኤፊሺየንት ኦፍ ምን ካይኔቲክ እየሄደ ስለሆነ ማለት ነው ካይኔቲክ ፍሪክሽን ታይምስ ኤም ጂ ወይም ደግሞ ኖርማል ፎርስ ኢዝ ኢኳልስ ቱ ሃው ማች ማስ ታይምስ አክሰለሬሽን ይሆናል አሁንም እኛ የምንፈልገው አክሰለሬሽናችንን ብቻ ነው ነገር ግን ቬሎሲቲው እዚህ ጋር 0 ነው የሆነው እዚህ ጋር ደግሞ እየሄደ ነበር ምን ማለት ነው ቬሎሲቲው እየቀነሰ ነው ቬሎሲቲው እየቀነሰ በሄደ ቁጥር ደግሞ አክሰለሬሽኑ ምን ይሆናል ኔጌቲቭ ነው የሚሆነው ስለዚህ ኮኤፊሺየንት ኦፍ ካይኔቲክ ፍሪክሽን ታይምስ ኤም ጂ ኢዝ ኢኳልስ ቱ ማይነስ ኤም ኤ ለምን አክሰለሬሽኑ ኔጌቲቭ ስለሚሆን ማለት ነው እዚህ ጋር ማስን በማስ ማጥፋት ይችላልው ኮኤፊሺየንት ኦፍ ካይኔቲክ ፍሪክሽን ታይምስ ግራቪቲ ኢዝ ኢኳልስ ቱ አክሰለሬሽን ይሆንልኛል እሺ አሁን ደግሞ ኢንፎርማሊ አክሰለሬትድ ሞሽን ላይ ምን ተምረናል v ስኩዌር ኢዝ ኢኳልስ ቱ u ስኩዌር ፕላስ 2a s ተምረናል አይደል እቺ ዲስታንሷን አሁን ምንድነው የሚደረገው እቺን አክሰለሬሽን እዚህ ውስጥ እንተካታለን እዚህኛው ውስጥ ከዛ ዲስታንሱ እንዴት እንደሚለወጥ ለማየት እንሞክራለን ምክንያቱም አሁን ሎዱ ደብል ቢሆን ኢኒሻል ስፒዱ በግማሽ ቢያንስ ነው የተባለው አይደለ ስለዚህ v is 0 አይደለ 0 is equal to u initial ነበረው square plus 2 into a ምንድነው minus friction constant times gravity times ምን distance እቺ የሄደበት እስኪድ ያደረገበት distance ማለት ነው which is our main goal ማለት ነው እሺ እቺን ወደዚህ እንወሰዳት 2 times kinetic friction constant times g times distance is equal to u square ይሆናል እቺን ወደዚህ ሶስተት ማለት ነው ስለዚህ አሁን distance ብቻውን ለማስቀረት distance is equal to u square over 2 coefficient of friction times gravity ይቀራል አሁን የመጀመሪያው ጥያቄ ምንድነው የሚለን ማሱ ደብል ቢሆን ነው የሚለን ነገር ግን እዚህ ጋር እንደምታዩት distanceው ከማሱ ጋር ምንም አያገናኘው ምክንያቱም ምንም ቦታ የለውም ያለን ምንድነው initial velocity coefficient of friction እንዲሁም ግራቪቲ ብቻ ናቸው እዚህ ዲስታንስ ላይ ምን የሚያደርጉት አፌክት የሚያደርጉት ስለዚህ ማሱ ምንድነው ሴም ነው የሚሆነው ምክንያቱም ምን ስለሆነ በማሱ ላይ ዲፔንድ ስለማይሆን ማለት ነው ሁለተኛው ደግሞ ኢኒሻል ስፒዱ ሃፍ ቢሆን ነው የሚለን ኢኒሻል ስፒዱ ሁለተኛው ላይ የመጣው ኢኒሻል ስፒድ ምን ሆነ ሃፍ ኦፍ u1 ቢሆን ነው u2 የሚባለው ቻለለች ስለዚህ ምን ማለት ነው u1 is equal to 2 times u2 ነው የሚለን ስለዚህ
من زمن درگو بازی باوان بوتا تو یوتون نمانت کاو سلزی دیستانس ایکوالس تو یو سکیر نداره اینتو تو نسک بالن تو یو تو منو سکیر یه هنال اوفر من تو اینتو کوفیانت اف فریکشن تایمز گرافیتی تو تایمز تو فور ویچ از سکیر ماله نو سلزی 2 square 4 times u2 square over 2 times coefficient of friction times gravity هنا سلازي كقدمو بس انت جمرة با عرات تتف جمرة سلازي مني هنا 4 times مني هنا larger هنا نگر جن ماسو سيكا ير منال هنا كماسو غا منم قلنا سلالي لويم دمو كاسو غا relation يالات شو initial velocity gravity اندي هون coefficient of friction سلا هونو زیادی من لالن نگرگن زیگا یو منالو که اسگا ریلیشنالو بازی سیچویشن ما را توضیح دادی یو هاف سی هون دیستانس دمو منی هونال فور تایمز لارجری هونال اشی تمارویش لذاری از نلاد چوی هونو حسام استایت کال لاد چو کامنت سیکشن لی اسکم تولن ابراچون سلنه براچون نامسک گنالن دهنا هونو